ماكلاتشن هت يا مسراتشنا هت سامريت كنيا قال በጣም እናመሰግናለን እናም ደግሞ በተለይ ዋና አገልግሎት ብለን ከምንላቸው ከዋነኞቹ አንደኛው የልጆች አገልግሎት ነው እና በዚህ አገልግሎት ላይ ብዙ ነገር አስተዋጽኦ ያደርጋችሁ እና መሰረት ያስያዛችሁ ስለሆናችሁ ከኛ ጋር ስላላችሁ በጣም እናመሰግናለን እና እስቲ ከመጀመሪያው አካባቢ እንጀምርና ይሄንን አገልግሎት የልጆችን አገልግሎት ገና የዚያ አውስትራሊያ ህብረት ገና ኢቭን በደቤት ክርስቲያን ሳይለወጥ በህብረትነት ጀምሮ ስታገለግል የነበርሽ ሳምራ ከዛም ደግሞ ቀጥሎ ደግሞ በመረከብ ደግሞ ሳምራ ስታገለግል ነበር የምስራች ደግሞ ገና ከጅማሪው አንስቶ ህብረቱ እንደገናም ደግሞ ወደ ቤተ ክርስቲያን ሲለወጥ እና እንዴት እስቲ ጆይን እንዳረጋችሁ ይሄንን አገልግሎት ትገልጹልን ከኤምስትራሽን ጀምር ኦኬ ጌታ ይባርካችሁ እንግዲህ እንደል ስለሰጣችሁ ወደዚህ አገልግሎት የጀመርነው የጀመርኩት እኔ ብል ይሻላል ያው የቤተክርስቲያኗ ስትቋቋም ምንም አይነት ፎርም የሆነ ማለት ከቤተክርስቲያን በህብረት ነበርና ምንም አይነት ፎርም የሆነ ነገር የለም ያው ህብረት ይደረጋል ይዘመራል እና ያው ሽማግሌዎች አገልግሎቱ ራሱ እየተዋቀረ ሲመጣ ይሄ አገልግሎት ግን ምንም ተዝም ያለውም ሰው ነበር ግን ልጆች አሉ በመካከላችን በርግጥ ጥቂቶች ናቸው ግን ልጆች ነበሩ እና እነኛ ልጆች ግን ከቤተሰብ ጋር አብረው ነበር የሚያመልኩት ይረብሹ ነበር እና አንዳንድ ጊዜ በቃ ወደፊት ይመጣሉ ወይም ደግሞ ላጆች ይወጣሉ ይገባሉ ያንን ሳይ እኔ ራሴ በሰንዴ ስኩል ስላደኩኝ እነኚህ ልጆች ቢዛቸውና እኔ ልጠብቃቸው ወላጆች ግን በቃ ጸጥ ብሎ ቸርቹ በደም ተረጋግተው ቢያዳምጡ በሚል ነው የመጀመሪያ እንተን ያልኩትና ለሽማግሌዎች ነገርኳቸውና በቃ እኔ ልጆቹን ለያዛቸው ያኔ ኳየር ያው እየተዘጋጀ ነው ያው በዛ ህብረት እንዘምር ነበር እና ልክ ኳየር እንዳለቀ ወጣና ጥቂት ነበር ልጆቹ ኳየር ውስጥ ተገለግል ነበር አዎ ኳየር ውስጥ ማገለግል ነበር እና ልጆቹን ለማያዝ ወጣለ ማለት ነው እና ልጆቹን ሲይዛቸው ወደ 8 ልጆች ነበሩ ያው ፕሪስኩለር እና ደሞ ትንንሾችን በፕራይም የሚመጡ ሁለት ልጆች ነበሩ እና ያው እነሱን ይዘና አንድ ክፍል ቦታውም ራሱ አይመችም ነበር ቦታው አይመችም ግን ያው እንጠብቃቸው ነበርና ዛ ላይ ግን ስለተጠብቃቸው ቦታው ቦታው ሁክስበርን ኦኬ ሁክስበርን ያለች ቤተክርስቲያን ስሙና ላስተዋስም ረስቸዋለሁ ረጅም ጊዜ ነው ሁክስበርን ላይ ነበር ምናመልከው እና አዲስ ገና ማለት ወደዛ ያው ቦታ አዲስ መሄዳችን ነውና ያው ቤቱንም ዳሜጅ እንዳያደርጉት ከዛም ነው ተጠበቃም ጭምር ነው ለነገሩ ግን ያው እግዚአብሔርም ሐሳብ ስለነበረበት ነው እና ቤት ተዘጋጅቼ ያው ድሮ ህፃኑኝ ሰንደይ ስኩል የተማርኩትን ትምርት ነው ለነሱ ማስተምራቸው መዝሙር ማስተምራቸው ደግሞ አማርኛ ነው ብዙ እና አማርኛ ብዙ ማይገባቸውም አይፈልጉትም ግን እንደሱ ይያል ያው ይሄን ህብረት ያንን ትንሽ ህብረት ጀመረን ማለት ነው ከነማጋነማ ብቻሽን ነው እኔ ይሄን ማረገው ብቻዬን ነው መጀመሪያ ብቻሽን ነው ያለው አዎ ምክንያቱም የሰንደይ ስኩል አይዲያውም ያለው ሰው የለም ማንንም የለም ትንሽ አንድ ወንድም ነበር ስሙን በጠራው ምንም ህሉፍ ነበር አውና ህሉፍ ነው ትንሽ ሚረዳኝ የነበረው ማለት ልጆቹን ወደ ሽንት ቤት ማመውሰድ ቢያስፈልግ በር ላይ ይሆናል ሄጄ ጠራዋለሁ ወይም ደግሞ ሁሉንም ልጅ ይዘና ወደ ሬስቶራንት እንሄድ ነበር እና ያን ስናደርግ ያው ልጆቹም ኢንተረስትድ ናቸው ማለት መተው መጫወቱ እዛ ጋር ህብረት ማድረጉ ደስ ይላቸዋል እርስ በርሳቸው አዎ ወላጅ ጋር ውስጥ እንደቀጣት ነበር ለነሱ ወላጆቻችሁ ገዳችሁ ተቀመጣላችሁ ስንል ያለቅሱ ነበር ግን እንዲ ለብቻቸው ግን ህብረት ኑሯቸው አንድ ላይ መጫወቱ ራሳቸው በጣም ደስ ይላቸው ነበር እና በእንዲ ሁኔታ ነበር የጀመርነው ሳምራት እንግዲህ ይሄ ነገር ከሆነ በኋላና አገልግሎት ትንሽ ከሰፋ በኋላ ነው እንጂ ደግሞ የመጣሽው ወደዚህ ወደ አውስትራሊያ እንደገና የልጅ አገልግሎት ፉል የገባሽበትና እንዴት ነው አንቺስ በወቅቱ እንዴት ነበር የጀመርሽው
እኔ በጀመርኩበት ሰዓት ኦሬዲ ትልልቅ ልጆችም አሉ፣ ከዛ አነስ ያሉ ልጆችም አሉ። እና ኤልሳ ከጆንስበርግ ኤልሳ እሷ ታገለግል ነበረ። እሷ እያገለገለች እያለ የተወሰነ ከእሷ ጋር አብሬ እንዳገለገልኩኝ ያው እሷም መምጣት አቆመችና እኔ ሆንኩ ማለት ነው ብቻዬን ልጆቹንም ይዛቸው። የሆነ 8 ዓመት አሁን ብጠራቸው እነ ሉቃስን፣ ምስጋና፣ ፌቨን፣ በረከት፣ ዴነስ በዛ እድሜ ያሉ ልጆችን ነበረ እኔ ያው ያነባሉ ይጽፋሉ እንደዚህ አይነቶች ልጆችን ነበረ መጣ። ከስምንት ዓመት በታች ያሉ ከአራት ጀምሮ እስከ ያው ቁጥራቸው እንዳሁኑ አልበዙም፣ ግን እንደሱ እድሜ ያሉት ልጆች ነበረ ማስተምራቸው። እና እንደመጣሽ ነው ጆይን ያደረግሽው የልጆች አገልግሎት? እንደመጣሽ ኢትዮጵያም ፓሽን ነበረሽ? በጣም ነበር ልጆች ማገልገል ወዳለው። ኢትዮጵያም ሰንዴ ስኩል አስተምር ነበረ። በዛ ምክንያት በቃ ኒዱም ነበረ እንደዛ የሚያገለግልም ሰው ይፈልግ ነበር። እና በቃ ከፓስተር ጋር ተነጋገርን እና አይዲያውን ሰጡኝ፣ ወረቀቶች ነበሩ። ከዛ በኋላ ግን በቃ ሪሶርስ ራሱ በቃ አሁን ሳስበው የሚገርመኝ በጣም ፍላጎቱ አለኝ፣ ፑሽ አልደረግም ያንም በቃም። እና ልጆቹም አያስቸግሩም፣ በጣም ይሰሙኝ ነበር። እና በጣም ደስ የሚል ሚሞሪ ያሳልፈናል። ስትመጪ እዚህ ቸርቹ ኦልሬዲ ፎርምድ ሆና በፓስተራል ሊደርሺፕ ነበረች? በምን አይነት ሁኔታ ነበረች? ፓስተራል ገና አልነበረ። ገና አልነበረ? አልነበረ። ሽምግልና ነበር። ከዛ ከሽማግሌዎች ጋር ተነጋግራችሁ ቀጥታ የገባሽ ወደዛ ገባት? አዎ። ከዛ ፓስተራልም ሆነ ወደ ኒርሊ እስከማገባ ድረስ ወደ 3 ዓመት አካባቢ ድረስ አገለግል ነበር። ኤቨሪሰንዴ የምስራች ወደ አንቺ ልምጣና ተመልሼ። በወቅቱ እንግዲህ አንቺ ወደዚህ ሀገር ስትመጪ እና አጠቃላይ የህብረቱ እና የቆይሽበት ጊዜ የነበረው አጠቃላይ አገልግሎቱ እንትኑ ቤተ ክርስቲያኑ ሆነ ህብረቱ ምን ይመስል ነበር? ምን አይነት ገጽታ ነበረው? ማለት ፍቅራችሁ፣ አንድነታችሁ፣ እርስ በርሳችሁ ተቀባብላችሁ የምታደርጉት አገልግሎት የወላጅና ልጅም ምን ይመስል ነበር በዛን ወቅት? አዎ፣ ያኔ ደስ የሚል ነገር በቃ ማለት ሁሉም ከስደት መጥቶ የመጀመሪያ ኑሮ መጀመሩ ነው። እና በጣም ፍቅር ነበረው ሰው ማለት እርስ በርስ እንደ ቤተሰብ ነው የምንተያየው። እንዴት ነው እንደ በጣም እንደ ቤተሰብ ክሎዝ ፋሚሊ ነው የምንተያየው። እና ቤተ ክርስቲያን በቃ ቤተሰብ ነች። እንደውም ቤተ ክርስቲያን አን ብለን አንጠራትም ነበር፣ ቤታችን ነበረ። ምክንያቱም ብዙ ነገሮቻችንን በቃ ረስተን ጌታ በሰጠን እና ከሰጠን ወገኖች ጋራ ብዙ የምናደርግበት ጊዜ ነበረ። ማለት ለብዙዎች እንሄዳለን፣ ቅንነት አለ፣ በጎነት አለ፣ ደግሞ ስለ ጌታም ቅናት አለ ሁሉም ሰው እና ወንጌልን ለመስበክ ጓደኞችን የማያምኑትን ለማምጣት ወደ ቸርች። በዛን ጊዜ ብዙ የእምነት ተቋሞች ልበል የሉም ነበረ። እና አውስትራሊያ ውስጥ ደግሞ ይሄው እቺ ቤተክርስቲያን መንፈሳዊ ቤተክርስቲያን እቺ ብቻ ነበርች የአማርኛ ተናጋሪ። እና በጣም በቃ ሁላችንም ያለንን ነገር ወደዚህ ነው በቃ ወደ እግዚአብሔር ቤት ነበር ይዘን የምንመጣው። ምክንያቱም በቃ ሁላችንም ገና ኑሮ መጀመራችን ነው፣ እንደገና ቤተክርስቲያኑ ደግሞ ገና መጀመሯ ነው። እና በዛ ህብረት ውስጥ የሚገርመው ነገር በጣም ብዙዎች ጌታን ያገኙ ነበር። ማለት ሄድ ስንነግራቸው ኑ ከኛ ጋር እንሂድ ስንላቸው ደስ ብሏቸው ይመጣሉ። ሲመጡ ደግሞ የሚያዩት ምንድን ነው? ደስ የሚል ፍቅርና ህብረት ነበር የሚያዩት። እና መቅረት አይፈልጉም። እኔ አስታውሳለሁ አንድ ጓደኛ የነበረች እና እንዲሁ አግኝቻት እዚሁ በቃ መቼ እሁድ ወስጃት ተመልሳ ደግሞ ዋክሽን የለም እንዲህ በሳምንት ውስጥ ትለኝ ነበር። ምክንያቱም ስትሄድ ምን ትለኛለች? እንዲሁ ምንድን ያለው እዛ ሁላችሁም ደስ ትላላችሁ፣ የሆነ ደስ የሚል ነገር አለ ትልን ነበር። እና ጌታን አገኘች እሷም። እና ምን ልል ነው፣ ህብረቱ በቃ እንዴት እውነተኛ ንጹህ ክርስቶስ ነበረበት፣ በቃ ያንም ብል ይሻላል። እና ከዛም የተነሳ ነው ሲያገለግል፣ እኔ እንደውም በዛኔ ያው አገልግሎት ፎርም ተደረገ እንጂ ሁሉም ሰው ሁሉም ቦታ ላይ ነበር። መዝሙር ቢሆን አምልኮ መሪ ቢሆን ሰባኪ ቢሆን ሁሉም ሰው አለኝ ካል ካለ ሁሉም ይሰጥ ነበር። እና ደስ የሚል ነገር ነበረው። በዛ መልክ ያላችሁ እንግዲህ አንቺ ወደ ከአውስትራሊያ ደግሞ ወደ አሜሪካ ሄድሽና በዛን ወቅት ነው እንግዲህ ሳምራዊት
ከዛ በኋላ አንቺ ወደ 1900 በፈረንጅ አቆጣጠር 1999 መጨረሻ አካባቢ ወደዛ ስቴጂ ደግሞ ከዛ በኋላ consequently አንቺ ደግሞ ወደዚህ ስትመጪ ልጆች አገልግሎት ገባሽና በዛን ጊዜ አንቺም ደግሞ ስትመጪ ኦሬዲ የሰውን ቁጥር አድጓል ቤተክርስቲያኑም በሆነና እንዴት አገኘሽው አንቺስ ቤተክርስቲያኑ ስትመጪ የነበረውን ህብረትም ሆነ ቤተክርስቲያኑ? ያው እኔ ስመጣ በርግጥ ከቁጥሩም ከምንም አንጻር እኔ ከትልቅ ጉባኤ ስለመጣው ለኔ ደግሞ የተለየ ኤክስፒሪየንስ ነው ቢሆንም ግን ያው ለሁሉም በእያንዳንዱ ጊዜ እግዚአብሔር የሚሰጥህ ነገር አለ። ያው የእግዚአብሔር አካል በቦታ እንደው በኢንቫይሮንመንት በመነኖርበት አካባቢ ተለያየ እንጂ ያው መንግስቱ መንፈሳይና አንድ ነው ያለው ነገር ሁሉና ስመጣ የተሰማኝ ሆም ነው። ለምን ያው እግዚአብሔር ቤት ነው ያደኩት እና ያው ስመጣም የሚጎድል ነገር አለ ልጆቹም እንዳልኩ በልጆች አገልግሎትና ጸሎት ነበር ማገለግለውና ልጆች ነበር ማገለግለው እና በቃ ሁዱድ ኢቭን ሳንዴ አልካፈልም ነበር አብረን ወርሺፕ እናረግና ኮርሺፕ በኋላ ይጃቸው ወጣ እና እንደውም አንዳንድ ፋሚሊዎች በቃ ይጨነቃሉ መቼ ነው አንቺ ምትድኛን ጠብቅልሽ ምናምን ይሉኝ ነበር ግን በቃ በዛን ወቅት ለጊዜው ለዛ ሰዓት የሚሰጥ ጸጋ አለ እና ምንም ፊል አላረገውም ነበር እና አሁን ኢቭን አንድ ዊክ መጠበቅ እንኳን ትንሽ ይከብዳል ወቅቱ የሚሰጥ ጸጋ ነው ልክ ነው አዎ ኮንፈረንሶች ሲኖሩ እና አንዳንድ ኦኬዥኖች ሲኖሩ ለምሳሌ እንግዲህ የባህል ኦኬዥኖች ይኖራሉ እንደዚህ ይኖራሉ እና እንግዲህ አሁን እንደምትነግሩን እሁድ እሁዶችን እናንተ ተወሰነ ከአምልኮ በኋላ ህጻናቶቹን ይዛችሁ ትወጣላችሁ እነሱ ላይ ዴዲኬትድ ናችሁ እንደዚህ ኮንፈረንሶች ሶሻል ጋዘሪንጎች ምናምን በሚኖሩበትስ ጊዜ እንዴት ታቀናጁታላችሁ የልጆችን ሁኔታ ምክንያቱም በእርግጥ በቤተ ክርስቲያን ውስጥ እጅግ በጣም ሳክሪፋይስ የሚፈልግ እውነተኛ የሆነ ዴዲኬሽን የሚፈልግ መሰጠት የሚፈልግ አገልግሎት የልጆች አገልግሎት ነው እውነተኛ የሆነ መሰጠት የሚፈልግ ምክንያቱም ቀላል ነገርም አይደለም ኃላፊነትም መሸከም ነው በዛ ወቅት እና እንዴት ንግ ያረጋችሁ ታቀናጁት ነበር እስቲ ከምስራች ጀምርና ያው እንግዲህ ኮንፈረንሶችም ሲኖር ሆነ ምንም ሲኖር ያው እንግዲህ ያለው በውስጥ ያለው ነገር ያው ግድ ይልሃል እና ግን ምንድነው ማቀናጀቱ ላይ ግን እንቸገራለን በጣም እንቸገራለን ማለት ኮንፈረንስ ሲኖር ያን የሆነ ኦኬዥናል የሆነ ነገር ሲኖር ተጋባዦችም ይመጣሉ እና ያኔ የልጆቹ ቁጥር የምናስተብ ድሮ የምናቃቸው ልጆች ቁጥር ይጨምራል ያኔ ምንድነው የምናደርገው ያው ከወላጆች ባካቸው እርዱን ግን ኃላፊነት ቦታ ላይ ያሉት ግን ብዙ ጊዜ እኔ ሳገለግል በዛኔ ብዙ ጊዜ ኃላፊነት ላይ ያሉት ወንድሞች ወይመቶች ይመጡ ነበር ምክንያቱም ያው በአንድ ሰው የምትቆጣጠረው ነገር አይደለም እና እንደዛ ያለ ጊዜ ላይ ምንድነው እናረጋው እና ዘምራለን ጀስ በቃ ፍሪ እናረጋቸዋለን ምክንያቱም ለማስተማር አንደኛ ነገር የልጆቹ ቁጥር ይጨምራል እነሱም እንደዛ ያለው ኦኬዥን ሲኖር ደግሞ ያቃሉ ልጆቹ ስለዚህ ያው ኤቭሪዌር ነው የሚሆኑት ስለዚህ ምንድነው በር ያው በር ላይና ራሳቸውን እንዳይጎዱ በጥበቃ እናውላቸዋልና ወላጆችን እንጠራለን በዚህ በዚህ አይነት ሁኔታ ያው እንጠብቃቸዋለን ይተባበሩ ነበር ወላጆችም ያው አሁንና ምክንያቱም ያው ልጅ ያለው ሰው የግድ ነው ለማየትም እኮ ይመጣሉ ልጆች ያለቅሳሉ ሲሰጡ የሚያለቅሱ ልጆች ካሉ ለቅሶ አቆመች ወይም አቆመ ወይ ብለው መተው ቼክ ያረጋሉ ያኔ ከሌን ጥሩልን በቃቸው እዚህ ቦታ ላይ ሰው እንፈልጋለን ተብሎ ያው ተልካለ መልእክት እና ይመጣሉ ሰው ይተባበራል በርግጥ ለአንድ እንደዚህ ያለ ጊዜ ላይ ሳምሪ አንቺስት መጪ እንግዲህ ቁጥሩም ደግሞ በስቷል እና ህጻናቶችም ብዙ ለሚሆኑ ነው በዛን ወቅት እንዴት ታቀላችሁ ነበር እናንተስ ኮንፈረንሶች ኦኬዥኖች ሲሆኑ ያ እንደዚህ አይነት ነገር ላይ የቤተሰብ እርዳታ አለ አሁን ኮንፈረንስ ምናምን ሲሆን ቤተሰብ እርዳታ አለ እንዳልኩ እንደውም እኔ በጣም ብዙ ቤተሰቦች እግዚአብሔር ይባርካቸው ለውድ እንኳን ይጨነቁልኝ ነበር አመግባት አለብሽ እስከ መጣን ይሉኝ ነበር እኔ ሁድ ካምልኮ በኋላ ሁሌ አልከፈልም ልጆቹ ጋር እና ያው ፋሚሊ እንደዛ አድርጎ ይረዳል
ፋሚሊ ይመጣል ቁጥራቸውም ካሁን ጋር ስታወዳደረው ያው ብዙ አይደለም ወቅቱ ካሁን ጋር ሲወዳደር አው ግን ያው በቼስ የልጅ ቁጥር ከሁለት ከሶስት ከበለጠም ራሱ ብዙ ነው ቀላል ነገር አይደለም አው እንግዲህ ለልጆች መጽሐፍ ቅዱስም የሚለው ምንድነው ልጅን በልጅነቱ ነው የሚለው እናስተምረው ነገር የሚነገርም ከአቱም ካደገ በኋላ ከዛ ካስተማርከው ፈቀቀ ይላል እና በልጅነት ደግሞ ልጆችን እናንተ እንግዲህ ይዛችሁ አስተምራችሁ አሁን ብዙ ምናቸው ወጣቶች ትልቅ ቤዝመንት በእናንተ ወቅት እዚህ ከተማ በተለይ እዚህ ከተማ በዛን ጊዜ ልጆች የነበሩትን ትልቅ ቤዝመንት እንዳደረጋችሁ እርግጠኛ ነን ያው እግዚአብሔርም ቃል ስለሚል ማለት ነው አንዳንዶች ወጣቶችም ስማቸውን ያነሳሉ እነሱ ጊዜ እናስታውሳለን እንዲሉ ነበር ያሉ ማለት ነው ምንድን ነበር የምታስተምሯቸው ምን ምን ታስተምሯቸው ነበር ላይፋቸው ወደፊት እንትን እንዲል ምን ነበር ቪዥን የምትከቱባችሁ ወደ እነሱ ውስጥ ምንድን ነበር አሁንም ከምስራች ጀምር እንግዲህ ከመጀመሪያው እንግዲህ አንቺ እንግዲህ የምስራች ከሆን ኮ የልጆች አገልግሎት እናት ነሽ ማለት ነው እና ራስሽ መጀመሪያ በዚህ ሀገር ላይ እሺ አይገርምም እኔም አሁን ያው እንዲህ ሰዎች ሲሉኝ ምናምን ማስተዋውሰው እንጂ ትዝም አይለኝም አይገርምም እኔ አሁን ኢትዮጵያ በቅርቡ ሄጄ ነበርና ይቅርታ እንግዲህ ከቆረን ምን እንደው ሲሄድ ለካ ቦሌ ቃለ ህይወት የመጀመሪያ ሰንዲስ እኔም ልጅ ነኝ ያኔ ግን ሃይ ስኩል ገና መጀመሪ ነበርና ከቃለ ህይወት ኦፊስ መጥተው ይሄንን የልጆችን እንትን እንድትመሪ እንዴት አርጌ ነው መራቸው አልኳቸው በቃ በእግዚአብሔር ቃል ነው ተመሪያቸው አለ እንዴት ተደርጎ ነው በእግዚአብሔር ቃል የሚመራስ በቃ መጽሐፉን አንብቢ አንቺ ምንም አትበይ ዝም ብለሽ ታሪኩን ስታነብላቸው ያ ታሪክ ራሱ ይመራቸዋል አሉኝ ጋሽኬ ዳሞን ታቋቸው እንደሆነ ከዛ ምን ማለታቸው ነው ብዬ ዝም አልኩኝ እና አባቴ ምን አለኝ እነት ነው ራሱ ቃሉ ይመራቸዋል ከዛ ኦኬ እንደዛ ከሆነ ጥሩ ብዬ መጽሐፍ ቅዱስ ያው ተዘጋጅቼ ቤት ለራሴ አንብቤው ምክንያቱም ልጆች አይታችሁ ከሆነ ስታነቡላቸው መጽሐፍ ቅዱስ አቴንሽን አይሰጡም ሲታዩ ማለት ነው ሲታዩ አቴንሽን አይሰጡም ግን ውስጣቸው ግን አስገብተውት ነው የሚሄዱት እየተጫወቱም ይስማሉ እና አንዳንድ ጊዜ ያው ተዘጋጅቼ እንደነ የሆነ እንትን ለማለት ለነሱ ኢንተርቴል ያደረኩ ለማስተማር አንዳንዴ ትዝ ይለኛል ነጭ ቲሸርት ለብሼ ስለ ዮሴፍ ሳስተምራቸው በቀለም ቀብቼ ባለው ቀለም ሁሉ ቀብቼ ሄጄ ምን ሆነሽ ነው አሉኝ ምን ሆነሽ ነው ልብስሽን እንደዚህ አርገሽ አጨማልቀሽ መጣሽዋል ልጆቹ እኔ እነሱን ኢንተርቴል ላደርግ ነው ማለት የዮሴፍ ቲሸርት ከዛ ሳነብላቸው የዮሴፍ ስለ ዮሴፍ አባቱ እንዴት እንደሚወደው እንደነበረና ህብረ ቀለማማ እኔ ቲሸርትን ያልኳቸው ገዝቶለት አምጥቶ አልብሶት ወንድሞቹ ቀንዛ ዴ ይሄ ኮ ቀለማማ አይደለም ይሄ ሜስ ነው እና ግን ትዝ ይለኛል ጆናታን አረሳው ከስንት ጊዜ በኋላ ደግሞ እንደዛ ሌላ ቲሸርት ደግሞ ሰርተሽስ ጆናታን የኃይሌ ልጅ የኃይሌ ኢየሱስ ልጅ እሱም ደግሞ አለ ሌላ ጊዜ ደግሞ እንደዚህ ልበሽና ነይ አይ ላይክ ኢት አለኝ ሌሎች ሁሉ አልወደዱት እሱ ብቻ ግን ምን አለኝ አይ ላይክ ኢት አለኝ እና ስታስተምራቸው እግዚአብሔርን ቃል ያው እንደ ልጅ በመሆን ነው ለልጆች እንደ ልጅ ነው ምክንያቱም ለሁሉም ሰው እንደ እድሜው ደረጃ ነው መስጠት የምችለው እግዚአብሔርን ቃል እና ብዙ ጊዜ ግን ያስተምራቸው የነበረው እግዚአብሔር ፍቅር ነው ሁሉ ጊዜ እና ሲጣሉ አሁን እግዚአብሔር እሱን ይወደዋል ይሉኛል አዎ ይወደዋል እኔን የመጥቶኝ እንደዚህ አርጎ ይወደኝ ይወደዋል አዎ ይወዳቸው በቃ እግዚአብሔር ይቅር ባይ አምላክ ነው ይወዳል እና ሁሉ ጊዜ ይወዳና ገና ሳልጀምር ወይ ነው ሚኪ አዳሙ ልጅ we know yeah we know god will love us we know that ይለኛል ገና ሳንጀምር እና ሲንጀምር ምንድነው እግዚአብሔር ይወደናል አጫውላለሁ እና እግዚአብሔር ይወደናል እኛም እንወደዋልና ሁሌ ለምንድነው እንደዚህ የምትይሉኛል ሁልጊዜ ምንድነው በቃ የእግዚአብሔር ቃል በቃ ቁልፉ እዛ ላይ ነው የመውደድ ጉዳይ ነው የመውደድና የመወደድ ጉዳይ ነው በቃ እግዚአብሔር ስለወደደን ነው በህይወት ያለ ነው እና እግዚአብሔርም ደግሞ ስለወደደ ነው እነኚህም ልጆች በዛ ስፍራ ያሉት እና እኔ ሁሌም ምለው ስለ እግዚአብሔር ፍቅር ነው በቃ እናስተምራቸው የነበረው ደግሞም ነው ያኔ ያው ሲዝኖቹን ጠብቀን ምክንያቱም የነበረንበት ኦክስፎርድ ቸርች
عندنا ماتيريال وش نبراتشو ينسو ميتقم بس اندس كلنا اني انن متن برصاصي تصافون ينسو جوج يسروتن بلابيس يجي يدالو كل غزي انا طوات هيدن ودياو ناطفالن بلابيس ان ينسو جوج يسرتو زو اسقمتو يهدالو انا كن تتقمو بلاونال اني دمو يان بلابيس اطفتن لنيا لجوج دمو نساطاتشوالن برصاصي زنا يعني يسرو نبرنا بزو غزي كن ياو ازا منسون كاريكولماتشو ስለ እግዚአብሔር ፍቅር ነበር እኛ ምን ሰጣቸው ደሞ እግዚአብሔር እንደሚወዳቸው ነበር ትልቅ ነገር ነው እንግዲህ ተቀባዩ ሆንሽ ደሞ አንቺ እንደሰም ምን ነበር የምትሏቸው እናንተስ እኔ ስንጀምር የሆነ አይ ሪሜምበር ከነ ፓስተር ጋር ቁጭ ብለን የሆነ እንደ ካለር የሚያረጉት ነገር ሆኖ ግን ትርጉም አለው ያንዳንዱ ነገር አሁን የስለ ዳዊት እና የጎልያድ ታሪክ የተለያየ ሆኖ በስዕል ሆኖ ግን ትርጉምም አለው እሱ ነው ምን እንዲህ ለአመት ለሁለት አመት ተብሎ የወጣ ነገር የለም ግን ትዝም ይለኝ ሁሌ ክርስቲያን ሾፕ ሲቲ ሪችመን ነበር መሰራው ስጨርስ ሁሌ ሄዳለሁ እና የሚገርም ለልጆቼ ሁሉ መዝሙሮቹ ምኑ ጠቅሞኛል በኋላ ላይ ባይብሎቹና እዛ አንድ አዲስ ነገር ካለ ያለሁኝ እዛ እንገዛለን ፓረንትም የሆነ መጽሐፍ ምናምን ያመጡ ነበር ፓረንቶች ራሱ እንደዚህ ዶኔት ያደርጉልናል በሱ ያደረግን መዝሙር የተለያየ መልእክት የመጽሐፍ ቅዱስ ታሪክ ይሄ ፒክቸር ያለው ባይብል አሁን ራሱ አለ ስዕሎች ያሉት እሱን እናነብላችኋለን ልጆቹ እንዲቀበሏችሁ የምታረጉበት እንትን አላችሁ ማለት ታሪኩ ውስጣቸው እንዲገባ ያው ምን እንደ ታሪክ ነው የምትነግራቸው እንደ ታሪክ ያረክ እንደ ልቦለድ እንጂ ዝም ብለ ካነበብክ ልጆች አይሰሙም አሁን ለምሳሌ የማይረሳኝ ስለ አዳምና ሔዋን የነገርኳቸው አዳም እግዚአብሔር ስጠቆሽ ሄደት እሱ ደግሞ ሄደት እና that's what you always say ላቸው ነበርና they love they understand ያንን ማለት አሁን ራሳቸው የልጅ ባህሪ ነው እኔ አላረኩም እሱ ነው ስለሚሉ እና that start from Adam and Eve ላቸው ነበርና when God asked him አዳምን she did it አለ እሷ ደግሞ ሰይጣንን he did it አለችና ያነገስ ነገር ይስቁ ነበር ለምን አንድ ነገር አርጎ ወጣ በየስመጣ ይጮሃሉ ማን ስላቸው she did it he did it ይላሉ ሁሉም ሰራታችሁ ስለሚደራረጉ ያንን ነገር በቃ ስነግራችሁ ያኔ ላይፋችሁ በጣም ይስቁ ነበር እና ስታሰቶስ ጉድ ታይም እንዴ ነው ይሄ ወጣቶችና ልጆችን እንደዚህ በዚህ በዴዲኬሽን ታገለግሉ የሆነ ቦንድ በመሃል ይፈጠራል እነሱም እና እንዴት ነበር ቦንዱ በእነሱና በእናንተ መሃል የነበረው ምንድነው ብዙ ጊዜ ልጆች ያ ሁሉ ጊዜ አስተማሪ ለነሱ የሆነ ክላስ አለው እድሜያቸው ከ12 አመት በታች የሆኑ ልጆች በይበልጥ ለአስተማሪ ማለት ለነሱ ሮ ሞዴል ነው በቃ አስተማሪ የሚናገረው ነገር እውነት ነው አስተማሪ ያለው ነገር ትክክል ነው ስተትም ቢሆን ትክክል ነው እና ስለዚህ ነው ትዝ ይለኛል ብዙ ጊዜ ስናገር እጠነቀቅ ነበር ምክንያቱም ያዩኛል በጣም ያዩኛል ልጆቹ እና ስናገር ራሱ በጣም ፈራላው ምክንያቱም ልጆች ልጅ ናቸው እኔ ሰንደይ ስኩል ሆኚ አስተማሪ የሰንደይ ስኩል አስተማሪ ያለኝ አረሳው እና ሁሉ ጊዜ አስተውሰዋለሁ እንደውም በህይወቴ ሁሉ ማለት በቃ እናንተ ጌታ በእናንተው ስላለ ሁሉ ለእናንተ ይገዛል ብሎ አንዴ እንዴት ብሎ እንዳስተማረን አላውቅም ያ ነገር ግን በውስጤ ገብቶ ስቲል እስከዛሬ አለ በቃ ጌታ በእኔና ያንን ስለማሰብ ብዙ ጊዜ የምላቸውን ፈራ ነበር ምክንያቱም አንድ አስተማሪ ነኝ የድሜ ልዩነትም አላቸው በዛኔ ከህፃናት ከፕራሞስ ካሉ እስከነ ጆናታን እና ጆሴፍ እስከነሱ ድሜ ድረስ ያኔ እነሱ 7 እና 8 አመታቸው ነበር እና ትምህርት ቤት መሄድ ጀምረዋል እነሱ እና ጥንቃቄ ምክንያቱም ሁሉንም አንድ ላይ አድርጌ ነበር የሚይዘው እና ጥንቃቄ ነበር እና ብዙ ጊዜ ይገርማል ልጆቹ አስተማሪ እንዳልኩት ቀደም እንዳልኩት በቃ ለነሱ አስተማሪ ማለት እውነተኛ የሆነ ይሄ ፕሮቴክት የሚያደርጋቸው እና አንዳንዴ የቤተሰብ ሚስጥር ይዘው ይመጣሉ እና you know what ይያሉ ነው የሚናገሩት you know what my mom እንዲያረጋች አባቴ እንዲያደረገ ታቀለሽ ይያሉ ይላሉ እና ቀላል አይደለም ያን ወስዶ ደግሞ በውስጥ ሰውሮ የቤተሰብ ሚስጥር ምክንያቱም ልጆች ይዘው ይመጣሉ እነሱ ንጹህ ናቸው በቃ
ነጭ ወረቀት ማለት ነው እና ይዘው ሲመጡ ያስተማሪ ዋናው ቁም ነገሩ ምንድነው ያንን ሰምቶ በእግዚአብሔር ፊት መውደቅ ነው በቃ ምክንያቱም ይሄ ነገር አንደኛ ነገር እውነት የሆነ ነገር ነው ይዘው የሚመጡት ምክንያቱም እኔ አሁን ልጆቹ አምናቸዋለሁ ወላጅና ልጅ ቢናገር ልጅ የሚናገረው ትክክል ነው ከወላጅ ይልቅ እና ደግሞ ምንም አይነት የሆነ እንዴት ነው ሜካፕ አያረጉበትም ለሚያወሩት ነገር ንጹህና እንዳለ ነው የሚናገሩት እና ከዛ የተነሳ ጸልየላቸው አንዳንድ ጊዜ እንደዚህ ከሆነ ማሚ እኮ እንዲህ ልትልፈልጋ ነው ዳዲ ደግሞ እንዲህ ስላረከ ነው እነሱ እንደገናና ኦ ሪሊ ይላሉ እና ምንድነው ያ ምን ያደርጋል ሞር ትረስት ያደርጋሉ አስተማሪ ለነሱ በቃ እነት አስተማሪ ነው በቃ መንገዱን ሁሉ የሚመራቸው ቢነግሩም ይይዝላቸው ነው ደግሞ እነተም ደግሞ እንደ እግዚአብሔር ቃልም ከሆነ ደግሞ ዳትስ ትሩ ምክንያቱም ተማሪ አስተማሪውን ነው የሚመስለው አይደል እንዴ እና ልጆቹ በጣም ቦን በቃ እንዴት ነው ሲያገኙት እዚህ ገና ከመኪና ሲወርዱ ሩጫ ነው በቃ እና ሁሉም ደግሞ አንዴ መተው በቃ ሀግ ያደርጋሉ አንዳንዴ ደግሞ መውደቁ ሁሉ አለ እና ደስ ይላል በእውነት ሪሊ የሆነ እኔ አሁን ለነኛ ልጆች ስካሁን የሆነ ፊሊንግ አለኝ ለነ ሚኪ ጆናታን እና ፌቨን ጆሴፍ እና ሌሎችም አሉ እና አይ ሃቭ ሳምቲንግ እኔ እነሱን አሁን ራሱ ሳያቸው ይገርመኛል ለእግዚአብሔር ነገር ምክንያቱም ራሴን ነው ማየው ትክክል መስተዋት ናቸው ልጆች ትክክል ሳምሪስ ጀምሮ ይለናል ያ በተለይ አንቺን ከኢትዮጵያም ጀምሮ ስታገልግይ ነበር ያው እንዳልኩ ልጆች የበንዲ በመታረገው ግንኙነት ላይ እነሱም ጋር አንተም ጋር የሚፈጠር ነገር አለና እኔ እንደው ማይ ሪሜምበር ሉቃስ ሁሌ ቤት ሲያስቸግራት ታም የተነግረኛለች ለሳምሪ እንዳትነግሪብኝ ይላት ነበር ቸርችና በጣም የሚገርመው ደግሞ በጣም በቃ ይሰሙኝ ነበር ምለ እንዴ እንዳታደርጉ ምናም ካል ሁሌ በሪዋርድ ነው ምሰራ በሪዋርድ ይጀላቸው መጣለው ካስተማርኳቸው በኋላ ትንንሽ ነገር ነው የሁለት ብር ከረሜላ ምናምን ግን ለነሱ ትልቅ ነገር ነው ያንን ሪዋርድ ታይም በቃ ይጠብቃሉ ቁጭለው ከትምርት በኋላ መሰጣቸው እና በቃ የሚገርም አንድ ነገር በውስጥ በራስ አነሳሽነት ፈልገው ታይሙም ስለሆነ የምታረገው ነገር ሁሉ ፕሪሺየስ ነውና ትልቀዳ እስቲ አንዳንድ ሜሞሪዎቻችሁን በጣም ዩኒክሊ የምታስታውሱት በጣም ስካው የሚያስቃችሁ ፈገግ የሚያሰኝ የሚሆን ወይ ደግሞ በጣም የሚያስደነቃችሁ ከገጠማችሁ ነገር ውስጥ አንዳንድ ነገር እስቲ ካለም ታጫውቱ አንዳችሁ መደመር ይችላልላችሁ ያኔ እንዳልኩ ኦክስበርን ቸርች ውስጥ ተሰነል ልጆች ያው ሁሉንም አንድ ላይ ነው ተጠብቀው እና አንድ የሆነ ሬስቲንግ ታይም አላችሁ ኳይት ታይም እና ዘ ኳይት ታይም ላይ ሁሉም ጸጥ ይላል ምክንያቱም ያው እኛ ቸርች ይጀምርና መጨረሻው ላይ ጅማሬው ላይ ሰዓት ኦን ታይም ጀምራል ግን መጨረሻው ግን በተባለው ሰዓት አያልቅም እና በተባለ ሰዓት አላለቀም ልጆች ደክሟቸዋል ከዛ ሽንት ቤት ሊሄድ አለኝ አንዱ ከዛ መካከል ፕሮሚስ ታረግልኛለ ተመለስ ምክንያቱም እዚህ የተኙብኝ ልጆች አሉ ማንንም ወላጅ ደግሞ ቦታው ልዩነት አለው ማለት ከቸርች ጋር እንዴ የተያዘ አይደለም ቸርቹ ለብቻ ነው የሰንዴ ስኩል ክላስ ደግሞ እና የፋሚሊ ክፍል ደግሞ ሌላ ለብቻ ነው እና የፕሮሚስ ትመጣለህ አይደል አልኩት አዎ አለኝና ሄደ ከዛ ሄዱ ቀረብኝ ሲቀርብኝ ግዜ ሌላኛው ልጅ ላኩት ስልከው እሱ ሄዶ ቀረ ዲነኝ ልጆች ምን ሆኖ ነው ያሁን ያለኝ አማራጭ የተኙትም ልጆች ይዤ ሁሉንም ተሰልፈን ሄድንና ስንፈልጋቸው የሉ ድየታል ከዛ ይስቃሉ በኋላ የት ናቸው ያላችሁት ስላቸው ግዜ ሳምዌር ይሉኛል ድምጻቸው ይስማል ግን የት እንደሆኑ አላቀም ከዛ ስንፈልግ እነሱም ለካ ጠፉ ሄደው የገቡት ምንድነው ክፍተት አለውና አዴክ ውስጥ የኮርኒስ ውስጥ ነው የገቡት የሆነ እንትን አለው ደረጃ አለው ገቡና ቸርቹ ጋር የተያዘ ነገር ስላለው በዛ አርገው ቸርቹ ጋር ደርሰዋል ከዛ መመለሻ ጨለማ ነው መውጫጡ እና መጨረሻ ላይ ግራ ገባ ድምጻቸው እየጠፋ መጣ ዲያረጉን ነው ዛሬ ከዛ ልጆች ወላጆች አስጠራሁኝ ወላጆች መጡ ሲፈልግ እንዴት እናገኛቸው በኋላ ኮርኒስ ውስጥ እንደሆነ አውቄያለሁ ምክንያቱም መሰላል ወርዷል ወደ እና ማናቸው ልጆች ተሰብስበው ሚኪና ኪሩቤል ከዛ ደሞ በይበልጥ ያን የኪሩቤል አባት እናት እንዳይሰሙ ምክንያቱም ይገሉ ይቆጣሉ በጣም እና ከ
ከዛ በቃ ምን ማማራጭ ጠፋ መጥረጊያ ተያዘ ኮርኒስ ቢንድ እየተመታ ሁሉ ሰው ዛ እየጸለየ ነው እዚ ሰው በቃ ኮርኒስ ይመታል ለካ ደክሟቸው ሙቀት አለ እንቅልፍ ይዟቸው ሄዶ ምክንያቱም ከግማሽ ሰዓት በላይ ሆነ ሙቀት አለ ኮርኒሱ እኛ ታች ያው ቀዝቃዛ ሰመር ነው ከዛ ህሉፍ ገባ እንደገና እናዳም በቃ ቀስቀስ ይላል ወንዶች እየተጠሩ መጣ ሄዱ ህሉፍ ገብቶ ከዛ ሲያገኛቸው እንተነታኝ አረ ታኝቷል ልጅ ሀፈናውን ይግሉዋል ግን በእንት ነው ከዛ ሲወጣ ህሉፍም አቧራ ባቧራ ልጆቹም አቧራ እንጂ በቃ በቃ ያን ቀን ግን በእውነት ነው ሁለተኛ ነው ያልኩኝ ሁለተኛ ልጅ አልጠብቅም እኔ ምክንያቱም እነ ሉቃስ ህፃን ናቸው እኔ ሉቃስ እያለቀሰብኝ ይላል ፌቨን አለች ሉቃስ አለ እንደገና ኩኪ አለ ደግሞ የሳራ አለች እነሱ ህፃን ናቸው ሌላ ሰው ሲነካቸው ወላጅ ከሌለ አይነኩም ጫጫታው ልጆቹ ድሮምና ሌሎችም ነበሩ ደግሞ አዳዲስ ሰዎች እና በኋላ በቃ ያወረዱ ሚኪ ነው መሪው ሁለተኛ ይሄን ካደረክ እዚህ ቸርቻት መጣም ተብሎ ነው ሄደ ከዛ ግን በሳምንቱ አውቆታል ቦታ ወላጅ እኔ ጋር የመጣ መስሎታል እኔም ደግሞ አልመጣም ብዬ ምንም አላልኩም ገብቶ ለካሱ ዘው እንደገባው ደግሞ ተኝቷል እሺ ከዛ እኔ ነኝና አስተኝ ተጫርሰል ለኔ ሲል ልጁ የት ሄደ ልጁ መጥቷል እንዴ መጥ በቃ እንዴ ነው ግርግር ሆነ ያይ መሰለን ከመንገድ ዳር ወጥቶ ይሄደ ነው መሰለን እና ፍለጋ አካባቢ ሁሉ ፍለጋ ከዛ ሁሉ ፍናለ አይ መስለኝም ይሄ ልጅ ዘው ገብቶ ይሆናል አለና ሲገባ እነተም ዘው ቦታ ላይ ተኝቷ አገኘ ግን በጊዜው ግን አስተማሪ ሆነ ሰው አምኖ ሰጥቶ ልጁ የሚመስለው በቃ ምንም ኬርለስ እንደማ ያኔ እኔ ልጆችም ስለሌሉኝ ኬርለስ ሆኜ ለቀኳቸው ነው የሚመስለው እና እንደ አስተማሪና ኃላፊነት እንደ ተቀበለ ሰው ራስን ስታስቀምጠው ይከብዳል በጣም ተረጅም ጊዜ ዋለ ይሳቀውን አሁን እኔ ራሴ ስቃለሁ ግን በጊዜው ግን እኔ እውነት እናምል እንቅልፍ ሁሉ ነው ያጣሁት ኤሌክትሪክ ራሱ እዛ ውስጥ እንትን ቢይዛቸው የሆነ ነገር ቢሆን ብዙ ነገር አለው በጣም ይሄ ትልቅ ሜሞሪ ነው እውነት በጣም መቀመጥ ያለበት ሜሞሪ ነው ሳምሪሳስ ከመታስተውሹ እኔ ደግሞ አንድ ጊዜ ከመሃላችን አንዷ ኢትዮጵያ ሄደች ከፋሚሊ ጋር ኢትዮጵያ ሄደችና ለክልጅቷ እና ለካ አያቶቿ ይዟት ሄዳሉ ኦርቶዶክስ ቸርች እና ስትመጣ መዝሙር አንድ መዝሙር እድል ሰጣቸዋለሁ የሚዘምሩና ያው አማርኛ ደም ይችላልመታለች እኔ ልዘምራለች እሺ አልኳትና ከዛ ነይ ነይ የምየ ማርያም ብላ መዘምር ጀመረ ከዛ ላቆማት አልፈልኩም ሰማሁ ከዛ wait ስላት what's wrong she's jesus mama ልጅ እናንድ ቀን በቃ ገና እንደሱ ላረክ ሉቃስ ራይ ሪሜምበር ወጥተን አልጸልይል ስለው በቃ አለቀሰ በጣም ትልቅ ሜሞሪ ነው ይሄ የልጆች አገልግሎት ቀላልም ስላልሆነ ወይ መሰጠትም ስለሚያስፈልገው ብዙ ሰው ይከሩቅ ይፈራዋል ኃላፊነት ምንም ይያልና ብዙ ጊዜ በአንዳንድ በቸርቾች ብዙ ጊዜ ማስታወቂያ ይነገራል ልጆቻችን እንዲያገልግሉ በወረፋ ግቡ ምን እየተባለ እና እስቲ እንደው ለተመልካቾቻችን በዚህ መልክ ወደ ልጆች አገልግሎት ሊያበረታ የሚችል ምን ትላላችሁ? ምክንያቱም ሪዋርድም ያለው ነው እንደምናየው አታችመንቱም ምንም እንደገና ደግሞ ፍሬው ደግሞ ነገ ከነገ ወዲያ የሚታይ ነው እና ምን ትላላችሁ በዚህ ረገድ ለሚመለከቱ የእግዚአብሔር ሰዎች ወደዚህ አገልግሎት እንዲያስቡ
ين على في النت ندايش شو من تمكر الله جو يوم قدي هولم سو على في النت على بات وانه على في النت عشان يهين وانجيل لليلوش يمنجر على في النت على بات جمر يا هيدونا العالم هولو نوار الجيتا تشين يسوع كرسوس لدك مزامرتي عليهم أن إيهن سيناجر هيدونا نيتا بالا بق ما أنم سو ليهدي ميكا بونا جرنا أن بليجوج أقول كلوت أن بليجوج إيريا دمو سن مدا أن يني ليجوج للناجر الكلاتش يقبل مكنياتهم من على لني ولا جوج يسالف وسطون يعني سطون يندمو أني لليجوج بالا سالف الزالي بريك داون بيادرك يمي ألف نجار عينورم يعني النجار يعني ما نيجون مية سد أي النجار أسهل في مستعد لبين على بلد زيا منو ماين التاريخ عينورم أن اللي جو تاجل كلوت سن ناجل كلو يمدك مو بيت كريستيان سد أرا بقونت يبوتها وجدلته وتشاسعي هون ما تحسب يلبت يبوتها مجدل عدلا كل تهتكي تولد الجنة مكنياتهم جبري سيزارا كزر رابو هلا مرتون كاس كبابو هلا لم يقتلوا لم يزاروا من مارق على البيت ماسك أمد على البيت بيبلاوجن من يونال جهنتي متعال إن زر ماسك أمد على البيت إن يوم الناقل قلوا زر لا ماسك أمد بنني اللي جوتش لا يوم من زر أو زر زاري أي تايم لك جباري وسي زارا مريتو من من دم أي تاي هولو زاري بلاي تاي يشل كن كن قطرو إنني اللي جوتش أدقو إخيار بنصو صرتو دكمو يوم يتاي بجزيالة أنا وانجيل دعمو يمك أبابلنا أبراهام ليساق أصلا فارل ليساق دعمو ليهيكو يتك أبابلنا ويدنا أنا وانجيل يتك أبابلني من نيرو نجارنا أنا النجازاري لجود تشتنن وين دعمو بيت كريستيانيا اللون هي ناقل قلود بان ناقل قل زاري ليلا ويا قل قل أشوال أنا إيه يبيت كريستيان مؤمنان هلا في النتنا يقولوا ما لا في النتنا يتهت أروس سويت وين سجل لا شو سويت وين دعمو በውስጥ አትሸከም ያላቸው ሰዎች ብቻ አይደለም ይሄ የወላጆችም ነው ያባትም የናትም እንደገና ደግሞ የቤተክርስቲያን ስራ ነው አላፊነት ነው ምክንያቱም ደግሞ ቤተክርስቲያን ጄነሬሽን ካላስነሰ ተተኪ ትውልድ ከሌላት ትሞታለች በቃ ይሞታል ያልቃል ይቆማል ግን ይሄ እንዳይቆም ግን እኛ በእነኚህ ልጆች ላይ መስራት አለበት ቤተክርስቲያን መስራት አለባት እንደውም በወላጆች ላይ ሳይሆን አጥብቃ ቤተክርስቲያን መስራት ያለባት በልጆች ላይ ነው። ምክንያቱም አሁን እኛ የኛን ለምሳሌ አሁን ያለንበት ጄነሬሽን ብታይ እኛ ከኢትዮጵያ መጣን። እኛ አሁን እናረጃለን። እኛ ወተን ለሌሎች የመድረሱ አቅማችን ውስን ነው። ምክንያቱም የላንጉዌጅ ቤሪየር አለ ካልቸራል ሸክ አለ። እና ይሄንን ብሬክ ስሩ አድርገን አናፍ ልጆቻችን ግን ዛሬ እንደ እግዚአብሔር ቃልና የእግዚአብሔርን ቃል በእነሱ ውስጥ بنናስቀምጥ ይሄንን ሁሉ ጥሰው የሚወጡ ናቸው ስለዚህ ቤተክርስቲያንም ሆነ ማንኛውም የቤተክርስቲያን አባል በልጆች ላይ ሊሰራ ኢንቨስት ሊያደርግ ይገባል ምክንያቱም እነኚህ ናቸው የእግዚአብሔርን ፈቃድና ሐሳብ ለሚቀጥለው ጄነሬሽን ይዘው የሚሄዱት እና ይሄ ደግሞ ወንጌል ደግሞ የሚቆም አይደለም እንደ ሰደድ እሳት ነው እና ግን ለሚታዘዙና እሺ ለሚሉ ነው ይሄን ይሆነው ሁለተኛ ደግሞ ልጆችን ማገልገል ማለት እግዚአብሔርን ማገልገል ነው በቃ ይሄን ማየት መቻል አለበት ምክንያቱም ልጆች ወደኔ ይምጡ ነው ያለው እንዲመጡ የፈለገው እነሱ ነው ልጆችና ወደ እግዚአብሔር ቤት ወላጆች ይዘልን መጣ ግድ ነው ይዘን መምጣ ወደ እግዚአብሔር ቤት በቃ ወደ እግዚአብሔር ወደሚገኝበት ቤት ይዘልን መጣ ወላጆች ግድ ነው ስናመጣ ደግሞ ቤተክርስቲያን ደግሞ ተቀብላ ደግሞ እንደ ቤተክርስቲያን ለሰጣቸው የምትችለው ምን መኖር አለበት? አዎ ቤተክርስቲያን በዚህ ነገር ላይ በዚህ ትውልድ ላይ መስራት አለባት። እዚህ ላይ ደግሞ መናገር የምፈልገው ወላጆች ይሄንን እንደው አያይሽ ወላጆች ቤተክርስቲያን በመትሰጠው ብቻ ልጆች አይያድጉ መንፈሳዊ ህይወታቸው ቤተክርስቲያንም ይመጡት ምናልባት አንዳንድ ቤተክርስቲያን ለሶስት ሰዓት ሊሆን ይችላል አንዳንድ ቤተክርስቲያን ሁለት ሰዓት ሊሆናል ሰንዴ ስኩል ጋር ግን ስንመጣ እኔ ለምሳሌ እኔ በማገለግልበት ጊዜ ልጆቹን ሳገለግላቸው በእድሜያቸው ደረጃ ነው ማገለግለው ለምሳሌ እድሜያቸው ከ4 አመት እስከ 6 አመት ያሉ ህፃናትን ሚስ ከሆነ በእነሱ እድሜ የሚመጥናቸው እና ለኮንሰንትሬት አድርገው የሚሰሙኝ
ከአምስት ደቂቃ እስከ 10 ደቂቃ ነው። በዛች ሰዓት ውስጥ ግን በውስጣቸው የሚገባው ነገር አንድ ነገር ማስቀመጥ አለበት። እድሜያቸው በጨመረ ቁጥር ያሰጣጥ ስታይል እና ቢበዛ ከ30 ደቂቃ በላይ ምንም አይነት ወንጌል ቤተክርስቲያን አትሰጥም። ምክንያቱም ከዛ ውጭ ያለው ትርፍ ነው፣ አይሰሙትም። ያንን ስትሰጥ ግን ቤተክርስቲያን እንግዲህ ኢማጂን 24 ሰዓት እግዚአብሔር ሰጥቶናል። ልጆች ቤተክርስቲያን ለሁለት ሰዓት ይመጣሉ፣ 30 ደቂቃን እግዚአብሔር ቃል ይሰማሉ። በዛ 30 ደቂቃ ከሳምንት ሳምንት አይኖሩ። ወላጆች ወስደው በዚህ ነገር በዚህ በእግዚአብሔር ቃል ላይ ማታ ሲመጡ ልጆቹ ቤተክርስቲያን ምን አስተማረቻችሁ? ሰንዴ ስኩል ምን ተማራችሁ? ያንን ወስደው እነሱ እዛ ላይ ደግሞ ቶፕ አፕ ያደረጉ ያን ያስፋፉ የእግዚአብሔርን ቃል በየዕለቱ ለልጆቻቸው ሊያስተምሩ ይገባል። ቤተክርስቲያን የምትሰጠው ብቻ በህይወት አያኖርም። የሚያኖራቸው ግን እናትና አባት እቤት በቃ በመቅደሳቸው እግዚአብሔርን በህብረት እግዚአብሔርን በአንድነት እንደ ቤተሰብ እግዚአብሔር ፍት የሚቀመጡበት ጊዜ እንዲኖራቸው የእግዚአብሔርን ቃል ደግሞ እንዲያስተምሩ በቃ ከሰኞ እስከ ቅዳሜ የቤተሰብ ስራ ነው። የቤተክርስቲያን ስራ እሁድ የእግዚአብሔርን ቃል የሚማሩት 30 ደቂቃ ነው ቢበዛ። እንግዲህ ሁለቱ ሰዓት ቢመጡም ብዙውን በሌላ አክቲቪቲ ነው የሚያዙት እና ስለዚህ የሚቀጥለው ጀነሬሽን የእግዚአብሔር ነገር ሰፍቶና በጉልበት እንዲወጣ ካስፈለገ ወላጆች ልንሰራ ይገባል። ቤተክርስቲያን እንደው በዚህ ላይ አጥብቃ ልሰራ ይገባል። ይሄን ማለት ፈልጋለሁ። በጣም ትልቅ መልእክት ነው። እንግዲህ ከህይወት ከተግባር የመነጨ መልእክት ነው። እውነት ነው። እኔ ልጆች አገልግሎት አትሊስት ለአንድ አመት ያህል እንደዚህ አገልግዬ ነበርና የሚዴዲኬሽን ራሱ ዴዲኬት ያደርጋል ራሱ ለማሳለፍ ለማስተራለፍ እነሱ ጋር ሆነ መልእክት ይዞ ለመሄድ ራስን እንኳን የሚያንጽ ነው። ለራስ እንኳን ራስን የሚያንጽ ነው። ሁልጊዜ እንገለገላለን ግን ማገልገል ራሱ በጣም ራስን ያንጻልና እውነት ነውና ሳምሪሳ በዚህ ረገድ ምን ትያለሽ? የመጀመሪያ በዚህ ስላለፍኩኝ አሁንም ወላጅም ስለሆንኩኝ ለልጆች ለሚያገለግሉ እንትን በጣም ትልቅ ሪስፔክት አለኝ። ለምንድነው ነገ ፓስተሮች ሐዋርያ አስተማሪ ብዙ የሚሆኑ ልጆች ናቸው። አሁን ስናያቸውኛ ትንሽነታቸው ነው የምናውቀው ግን እግዚአብሔር በቃ ዘርን አስቀምጧል በእነርሱ ውስጥ። ግን በቃ ሊሆኑ ያሉትን እግዚአብሔር ያሰበላቸውን እኛ አሁን ከዴስቲናቸው ጋር ነው የምናገናኛቸው በእግዚአብሔር እውነት ማለት ነው። ግን አሁን እንዳለችው የምስራችም እኛ አሁን እዚህ ጋር ከቆምን ይሄ ጄኔሬሽን ካልቀጠለ ሌላ ነገር የሚሰብካቸው ነገር አለ። አሁን ሃይማኖትን እኔ እንደውም ያው ያኔ ባለማወቅም ቢሆን ያው ያገለገልናቸው በጥጊዜ አሁን የራስ ልጅ ስትወልድ በጣም አዌር ትሆናለህ። የሚመጣው ነገር የነገን ያስፈራል ምን ይላልና እኔ ልጄ 8 አመት ይያለች ቦርነጌን ሆናለች። አስተምረት ቦርነጌን ማለት ምን ማለት እንደሆነ ምናም ብላ ኮንፌስ አርጋ ቦርነጌን ሆናለች። ለምንድን ነው ያንን በቃ ጀስት እኛ ቸርች ስለምንሄድና መሄድ የለባቸው ወላጅ በቃ እዚህ ነገር ላይ ሲሪየስ። ለምን እኛ አሁን ስናስበው እኔ አሁን ጆናታን በዩቲዩብ መልክቱን ያለው በጣም አም ሶ ብለስድ ኢዝ ብለስድ። ለምንድን ነው ያንድ የኛ ምንም በቃ ያንድ የኢትዮጵያ ልጅ ሌላው ተው ያንድ ኢትዮጵያ ልጅ መውደቅ የኔ ልጆች ውድቀት እና አሁን እነዚህ ጄኔሬሽኖች ሲነሱ እኛ እንዳለችው ላንጉጅ በእንግሊዝኛ መስበክ በካልቸር መስበክ ብዙ ነገር አለ። አሁን እኛ እንኳን እኛ ቸርች መጣችሁ አምልኩ እንደ ትልቁ ልንሆን ብንል ብዙ ጋፕ አለ። ያንንም ይደፍኑት እነዚህ ወጣቶች ናቸው እና we always praying የልጆች አገልግሎት ቋሚ የሆነ ጸሎት ረሳለን። ጄኔሬሽኑ ላይ እግዚአብሔር ደግሞ በጣም ታማኝ አምላክ ነው እንደሚያደርግ እናምናለን። ለምን እኛን ሲያመጣን በእኛ ውስጥ አልፎ አይደለም ልጆች ከልጆቻችን አልፎ ያየዋል እና እግዚአብሔር ወደዛ ያደርሰናል። በመጨረሻ አሁን እንግዲህ እናንተ በልጅነታቸው ይዛችኋቸው የነበሩ ያስተማራችኋቸው ይህ እንግዲህ ለአንቺ ለስንት አመት ነው ልጆችን አገልግሎት ያስዩ? ኦልሞስት ለአራት ተኩል። ከዛ ቀጥሎ ደግሞ እንግዲህ ኦልሞስት የመጀመሪያውን የሰባት የስምንት አመት አገልግሎቶች ሰባት ስምንት ዘጠኝ አመት አገልግሎቶች ነው እናንተ ጋር የያዛችሁ እና እነኚህን አሁን እናንተ ስታገለግሏቸው የነበሯቸው ወጣቶች አሁን ታያቸዋላቸው ትልቅ ሆነው ገብተው አንድ ዮናታን አሁን ያስተምራል የልጆች መሪ ሆኗል የወጣቶችና ምን ይስማቸዋል? ይሄን ስታዩ ምን ደም ይስማቸው? እንግዲህ እኔ እውነት እነ ጆናታን ሚኪን ሳያቸው እግዚአብሔርን አመሰግናለሁ። በቃ በድካምም ይሁን በብርታት በእግዚአብሔር ቤት ቆሞ ማየት የክብር ነው።
لأن يا كبرنا ونادينا مل بقى كبرنا كنياتهم لدكيت ساعات لدكيت دقيقة يمر راهوسو يا تشم من غير سايسد بس ذات شو من غير يده بده مانيت ماله إني بيبلت أمريكا هيجي نوري سمت أنا ساقنياتشو جوناتان ساقنيو Oh my God, I love it. I remember yannende, I remember yala silay. Bak ani mrasi wada buhala tamallasku. Inna, mena albaat bu zabu taalay sawsala li lanu, yihirkutani. Gun, yegzabi rassabna bbara. Andandigzi, yegzabi rassabna, nagaru chullu imbihonu. Yegzabi r nagar imbihonu, bagzabi rassabna. Inna, inna sunsay, ba unatna wusti ibaratal. Inna, ahonim yegzabi r lilu chin generation yasnassal. Inna su, أني أهون لجو تشيل لاتشوالو. لوكا جوناتان بيانو إكزامبل مسات أتشو. أنا سومدا مو أدفايس يا رجاتشو. أنا قدي لانتا سات أو لجو تشين على كتب الله فوق. مكنياتو. بق إما كبابلنا. سودا مو يعني ميكاتلون جينيريشن رو موديل يهون الله. يزوا أتشو يهيدال. أنا أجزاها بيرن بارك الله. بق أنا سون ساي أجزاها بيرن عمسك جنالي. سامي متجمل مزي. يا ساندال چونو اگزابیر مسکن لجوچن ست اندال کونو یه نسو من نسات یه نیا لجوچ من نسات بگ آنگا با یه نسات تای بات آمد سیل حال اینا اگزابیر دگمو هول گزی او یه اگزابیر گادس کینگ دامیز وان گادس کینگ دامیز وان اسونو نه آهم بالا فو پلانیت شکر نبر پروگرام لجوچن یجاتی چی نبره they love it بگ آنا لمن هول لانی دمار لم زانج تقول أي بيجا يلا يكذابير كينغدم عندنو إني من أفكر دوس مني لك يكذابير ماكس مبلنا متى تعدل ما أكتيفيتي عدل بمن فسكر دوسيونا سلام النادستانو سودامو إنسايدنو سبيريتوس ميسرانا كرنا أنت وست بادوس ميسرانا كرنا ونا يا دمو كوردي متل كذابير عالم كله قال كذابير بزي زمن لزي سيزن يميلا كاو everywhere is the same للي جوتشم إندزاؤنا هم الناس بالوبت عالم بالوبت سيستم نا اگزیابیر تیک اوورن دم میاد ارگ جنریشن اندم نه کالا علاما اند علامت آن اني آها بیسترونگ آمین اگزیابیر آمین بتام دام سگنال دم باونت لشنا کوراچو زیم تاچو هن بتام جیگ تگامی ل سوسایتیو ل ورسو بته ل بودی اف کریست هم سامبی اندالشو اگزیابیر آکان آندی نچ زاوست لاله ل بودی اف کریست کپان نتکم یالو مفرم دست آتشو استریم دنکار آتشو نام سگنال نم بتام نام سگنال نم جایی بارک آتشو اگر اون دوستیم نایمیم یاسم راله جلوی دیگر او باید برو به انشالله تو بعد ناو چند نیم است لازم شدیم سپرند کوچ مسیح تو دیمی چند بیت میل تو دیمی میل کوچ نه یه دیالب سوچ کبر آتشو بنور آتشو اگزیابیر مفاکت تو موستاچوی تن ساله تنه کنم باچو بکو مادره که تساناچو آگیاله اوچناچو بیدرمون بزدی با عالم آگیا تایناچو میخواو من نو سا پولو دردی سک بزباشونه حد تو مارم ساله به اگزیابیر اسو دن مرچا خونه با آمد بی وای زمم سو مرچاو دی مون یم استان آنده و یم مایست مات، اول آخرم رامی یاد لو خانه نم مایت لگی بس، وندم وندم ملایت نشتو بس، الناس ول جوال ایه تکنه چی بس، آیه زمان سوم می ترشام میوم، یاد لو ول تو یم مایت ادب بس، لر یاد لو امداد مو یم مای ملاب، کت پو من دید یاد لو وندم مو راس و داد و نوسم. فرادلی لامیلا فراجاتو، فتی با مدریت و دافتو، سنتو اچال لفو به یه زمانو، فرای تافتو با مدریت. آنتی مدر سنتون چلا شال استی تناغری، من تی میسترون کلچو، یه تایی نگر با یاد جوابای، مطان تا کبرو با استشونو، بدم تا چو منی اصلا مشار، دم آچو اسمان نی فرادل نی لشار. گن، آیا می‌دی درگ؟ چند ماه نبرانسی فرار کوبش، یا همت این یا همت این سر آبش، لذار کان فرایت افتو سیگفو، می‌دروی می‌بلاشون به یه زمان. گن ما چندی بناهی کردن، گیده در ساله فتامه از زمان، تا سعورای نبرانی کنده تبدیل،
يسوس لمتانو بكبر تاجبو لجوتو ليوستو كلهم سبسبو يسوس لمتانو بكبر تاجبو لجوتو ليوستو كلهم سبسبو نعم وده بس من هذه الشارع ويسد نتشي كم على كل تنبه بهون الشارع ديا خايف من تنتني أكيد كاتو رسالة لي سوالف بلدي جوتون راسون لجي تاسال فويستو بيتا كريستيان هيدانو ونحن نتمنى ان يكون هناك من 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 يكون